سماطرنت يميادرسو منغد كبوقاتو سيو دهره تاريخ حكيمو سمه مان نبر سيل طيقني باسازنو بالالو قالكوت باسازنو يميلون سم انديت اغنيو كتولدكو كتقيت ورات بوالا ناتنا اباتي يشنت چرق بچا سايون متريا سمم اندمي اسفلغني تردونا سم يفلغولي جمر ناتي الدنيا ستلني اباتي صغاين دبال حساب اقرب بچبط بايراراقوم كولتو سموچ عندو مصدق سلنبربت اطا اندي طال وسن አባቲ ለዚያ ምሽት ለኩራዝ ናፍጣ መግዣ ያስቀመጠው ነሽልንግ ከካፖርት ኪሱ አውጥቶ አንበሳ ከሆነ አንቻል ሹ ይሆናል ሰው ከሆነ የኔ ጻድቃል ብሎ ሽልንጉን ወደ ላይ አጓነው ሽልንጉ ሰማይ ላይ እንደ ቁራጭ ጉም ተዝናንቶ ከቆየ በኋላ ተመልሶ በረንዳው ላይ ነጥሮ ደጃፋችን ላይ ችፍግ ብሎ ወደ በቀለው ሳር ገብቶ ተሰወረ ناتي كفيتو ያገኘ چون ሳር ያጭደች ሽልንጉን ተክታ ፈለገች አልተገኘ አባቲ በከዘራው ጫፍ ማግኔት ተቋጥሮ ሽልንጉን ፈለገ አልሆነም በተፈጠረው ነገር በጣም አዘኑ ባሳዘነው ተብየም እንድጠራ ያለ ቀድመ ሁኔታ ይወሰኑት በዚህ ምክንያት ነው በመንደራችን የሚኖሩ እግረ ቀጫጭን ህፃናት የእግር ኳስ ቡድን አቋቁመው ነበር። የእግር የጥራት ደረጃን የማያልፍ እግር ይዘው የእግር ኳስ ቡድን ለማቋቋም ማሰባቸው የሰፈሩን ሰው ሁሉ አስደነቀ። በየቤቱ የተዟዟሩ ድጋፍ እንዲደረግላቸው በጠየቁ ጊዜ ሁሉም ያለውን ይሰጥ ጀመር። እኔም በቅናሽ ገዝቼው የጠበበኝን ስኒከር ጫማና አረንጓዴ ካልሲ ሰጠው። ህፃናቱ በስኒከሩ ጎል ሰሩበት ካልሲየን አድቡልብለው ኳስ ሰፉበት ደስ አለኝ ምናልባት እንደው ከኒህ እግረ ቀጫጭ ህፃናት አንዱ አድጎ ስመጥር ተጫዋች ሆኖ በጋዜጠኞች ቃለ መጠይቅ ሲደረግለት እግር ኳስን የጀመርኩት ካቶ ባሳዘን ካልሲ በተሰራ ኳስ እየተጫወኩ ነው ብሎ ወደ ታሪክ ያስገባኝ ይሆናል አንዳንዴ ግን እንደው ተስፋ ቆርጣለሁ ባለፈው አንድ ተዋቂ የባህል ዘፋኝ የቀብር ስነ ስርዓት ላይ ተገኝቼ ያበባ ጉንጉን አበረከትኩ። የቀብር ስነ ስርዓት አስፈጻሚው አበባ ያበረከቱ 50 ያህል ተዋቂ ሰዎችን ሲጠራ ከቆየ በኋላ እኔ ስም ላይ ሲደርስ በቂ ጊዜ ስለሌለን ቀሪውን ማቅረብ አልቻልንም ይቅርታ አለ። እንግዲህ ልብ አድርጉ የኔ ስም ባሳዝነው ተሻለ ነው። የቀብር ስርዓት አስፈጻሚው አቶ የሚለውን ማዕረግ ጨምሮ ቢጠራኝ እንኳን ከአስር ፊደላት በላይ ፈጅበትም በቂ ጊዜ ስለሌለን ቀሪውን ማቅረብ አልቻልንም ይቅርታ የሚለው አባባል ግን 27 ፊደላትን ይዟል። ስሜ የተዘለለው በጊዜ ጥረት አለመሆኑ በዚህ ይታወቃል። ታዲያ ምክንያቱ ምንድነው ብትሉ አለመታደል ነው አለመታደል። አንዳንድ ሰዎች ፈጣሪ የሁላችንም ስም የተጻፈበት የህይወት መዝገብ አለው ይላሉ። ይህ አባባል እውነት ከሆነ እግዚአብሔር በህይወት መዝገብ ላይ የኔን ስም የሚጽፈው ማሳጠሪያ ተጠቅሞ ነው። አንዳንዴ ስመጥር መሆን አለመቻል የቤተሰባችን እዳ ይሆን እላለሁ። አያቴ ቀኛዝማች ሰውነቴን ባታውቁት አይገርመኝም። ረጃች በላይ ዘለቀ ጋር ዱር ገብቶ ጣሊያንን ድል መጥቶ ከረጃች በላይ ዘለቀ ጋር ተሰቅሏል። ጀግንነቱን የሚያውቁ አስተዋይ ሽማግሎች መታሰቢያ እንዲገነባለት ባሳሰቡ ጊዜ ወይዘሮ የሽመቤት የተባሉ የከተማችን ባለጸጋ ኃላፊነቱን ልውሰድ ብለው ሆስፒታል አስገነቡለት። ሆስፒታሉ
بويزرو يشم بيت دغاف يتسرى يجيغناو يقن يازماج سونت يمتاسبيا هوسبيتال يميل سم تسطو يهون انجي تاكاميوچ ود هوسبيتال متتو انغاطو بويزرو يشم بيت اسكميلو يانبونا عيناچون اناقماچون لمقطب ليلاون يتوتال لنغرو الفردباچو يو هوسبيتالون سم استكاكلو مطرات هممن اندماستاغس يتاوقنو قس بقس يو ويزرو يشمبيت هوسبيتال يميلو بافتلمده ويزرو يشمبيتم يهنن ونيتا بتردو غيجي يهزب دمص يغزافير دمص نو حزبو بسمش هون كاله اني لمن اقاومو الله بلو سياميون بدستا تقبلو قرو لمهونو سمطر مهون يمفلقو لمندنو انجا منالبات جميلة منورين اندتاوق لمادرغ ليون يشلال ورمزاس الله كورداس الله هلت وندوچ ودوان نبر بيتاچن جربا بالو چاكا وسط سموا بيزافو گند قرفيت لاي تقرصو نبر اني عند قن يجميلا سم يتصاف بشولا لاي وطاو شولا وانشرات توطالني يعني انكون لجميلا گلا سموا لتصاف بت گند اندمالگبا وكو اي جميلا عند قنا بيتسبوچو ابرن يادگنبتن كتمالقو ود اديس ابابا هيدو نيم منوري نوري كبزو گيزي بوحالا تزالچين يتي هون يالچو اديس ابابا دبي واشنگتن اگبتا يهون فتا يهون ولدا يهون علاوقم ايتاوقم منالبات سمطر رواچ كونكو بيچا يمگنانيت الدل ينورن يهونال አሁን ያለሁበት ሆስፒታል ከመግባቴ በፊት ምን አድርግ ነበር? አዎ ሮጥ ነበር። ሯጭ ከመሆኔ በፊት ጋዜጠኛ ቢጤ ነበርኩ። አንድ የታወቀ ሯጭ ለኦሎምፒክ ውድድር ዝግጅት በሚያደርግበት ወቅት ቃለ መጠይቅ እንዳደርግለት ባለቃዬ ታዘዝኩ። ሯጩ ግን ጊዜ የለኝም ብሎ እምቢ አለ። ቢቸግረኝ የሚለማመድበት ቦታ ድረስ መቅረጸ ድምጽ ይዤ ሄድ ጀመር። አንድ ማለዳ ታዲያ ከመሮጥ የሚተርፍ ጊዜ ስለማይኖረው ከጎኑ ከጎኑ የሮጥኩ ለምን ቃለ መጠይቅ አላደርግለትም በያሰብ እርሱም በዚህ በመስማማቱ ለሊት ለመምድ ቦታ ሄጄ መቅረጸ ድምጽ አፉ ላይ ወድሬ ከጎኑ ከጎኑ የሮጥኩ ወደ ሩጫ ለምን እንደገባህ ስለው እርሱም ወደ ሩጫ ለምን የገባሁት በቅጥነት ነው ይገርማል በጣም ቀጭን ስለነበርኩ የረፍት ጊዜን የማሳልፈው ለቀበቶ የተጨማሪ ቀዳዳ በመፍሳት ነበር የኔ የሚያውቁ ቀበቶ ሻጮች አንድ ቀበቶ በሸጥሉ ቁጥር አንድ ወስፌ መርቁልኝ ነበር በማለት የመለሰልኝ አብረን ሮጥን በመጨረሻ እርሱ የወርቅ ሜዳሊያውን ያሰበ በጣም ሲፈጥን እኔም የወር ደሞዜን ያሰብኩ ስከተለው ወደ መዳረሻው ሲቃረብ ተቶኝ ሲፈተለክ የቃለ መጠይቁን መቋጫ ሳይነግረኝ እንዳያመልጠይ በመስካት ተከትየው ተፈተለኩ ይሄው ፈጣሪ መስከሬ ነው ሩብ ሰከንድ ቀድሜው ገባው ሯጭነት ጣፈንታዬ መሆኑ የተሰማኝ ያኔ ነው። ከዚያ በኋላ ከጋዜጣችን ጋር የተያየሁት የሩጫ ትጥቅ ገዝቼ ላስተቀልልበት ነው። አንዳንዴ እንዲህ ነው። ጣፈንታችንን ለማግኘት ጊዜ ይፈጅብናል። አዎ ትዚለኛል አንድ ደብተራ የታናሽ ወንድሜን ኮኮብ አንብቦ እንጀራህ ከሎተሪ ጋር የተያያዘ ነው ብሎ ተነበየለት። ታናሽ ወንድሜ ለሰባት አመታት ያክል ተክቶ ሎተሪ ቢቆርጥም አልደረሰውም ከሰባት አመታት በኋላ ግን የጣፈንታው ትክክለኛ ትርጉም ገባውና ሎተሪ ማዞር ጀመረ ሮጥ ነበር ከመንጋቱ በፊት ተነስቼ በባዶ እግሬ በባዶ ጎዳና ሮጣለሁ በዚህ ሰዓት ሰዎች ይተኛሉ ቀን ቀን ከብዙ ሰዎች ጋር እየተጋፋ ተራሰውነህ ሲለኝ የሚውል ጎዳና አሁን በግዱ ብቻዬን ያስተናግደኛል ያገር መሪዎች መንገር ተዘግቶላቸው የተገጆች ፊት ገለል ብሎላቸው ሲሄዱ የሚሰማቸው ግርማዊ ስሜት ይስማኛል እና ብቸኛ ኮቴን እንደ ብርቅ ሙዚቃ ያዳመጥኩ ሮጣለሁ አንድ ቀን ግን እግሬ ላይ ህመም ተሰማኝ ወደ ሆስፒታልም ሄድኩ ሐኪሙ ስሜን በድጋሚ ከጠየቀኝ በኋላ ባሳዝነው እንደሆነ ስነግረው እሻቱ ባሳዝነው ለደህንነት ሲባል ከግርህ ጥቂት ሊቆረጥ ግድ ይለዋል አለኝና
جرباون ستوني بموبايلو دولو يني قنجو دينا زاري مشت رات بغابزش مچشال يلجمر آها مدنگت نبربي اند زافتا قرطو ملسو راسو نيما يتكاگري كني اندمي وسد سينگرن مدنگت نبربي ياو گن يهاكيمو يانگاگر قلت باقبابو كمدنگت كلكلين لما جمّر عجزي ينيجر بعلم وسط كوشيتا يميفت أركب دتن دل اللو جبّان ينيجر اندب بابا بكيلاجر اندك أنا نيساجر اندهيلي جبرس الله سيجر كلام تاريخ قارم قان باي قران انديت كهاكي مو تاريخ قارم قران يتكتوال هاكي مو غري مقرات اندال لبت كان غري بوهلا سلك دولو يني كونجو دينا زاري رات الجبزي شيلالو مالتو من مالتونو اندل الله قطروي نو ايه بفصوم ليون ايچلم من البات دينا يتبالچ سيت يرات گبجاون اندتقبلو يني گر مقورط ينوربت يونال لك نو ايه تنتاني يتشالي يمسلنيال اگري يا سپورت تاريخ است بايگبا انكون ياند مشيت رات گبجا قدمه هونيتا كهونه بهيوت است ترگوم ينوروال مالن نو اي باسازنو